ስድስተኛው ሀገር አቀፍ ምርጫ በብዙ ነገሩ ለየት ያለ እንደሆነ ተነግሮለታል። ከሞላ ጎደልም ፍጹም ሰላማዊና የዜጎች ዲሞክራሲያዊ መብት የተረጋገጠበት እንደሆነ የምርጫ ቦርድ መረጃን ጨምሮ ብዙዎች መስክረውለታል። ምርጫው ከተካሄደ ሶስተኛ ቀኑን የያዘ ሲሆን በምርጫ ጣቢያዎች ላይ የሚለጠፉ የምርጫ ውጤት እንደ አጠቃላይ ውጤት አድርገው በማህበራዊ ሚዲያዎች ላይ እያናፈሱ ያሉ ግለሰቦች ከድርጊታቸው እንዲቆጠቡ ሲል የምርጫ ቦርድ አሳስቧል። ያሸነፉ ዜጎችን እጩዎችን የመለጠፍ ፕሮሞት የማድረግ ስራ እባካችሁ አቁሙ። አንደኛ ነገር የውጤት ድመራ ከጣቢያዎች ራሱ ተሰብስቦ አልቆ በምርጫ ክልል ላይ አልመጣም። እንረዳለን፣ በተወሰነ ደረጃ ምርጫ ጣቢያዎች ላይ የሚታዩ የእጩዎችን ውጤቶች እያዩ በዚህ ምርጫ ክልል ላይ እገሌ ያሸንፏል እገሌ ያሸነፈም የሚል ቴምፕቴሽንም ሊኖረው ይችላል። ሀሳብን መግለጽም አስፈላጊ ነው፣ እሱን አንከለክልም። ግን በጣም ወደ ኮንክሉዥን የሚደርሱ ፓርቲዎች ነበሩ ድሮ በዚህ የሚያስቸግሩት። አሁን ደግሞ በጣም ብዙ ተከታይ ያላቸው አክቲቪስቶች፣ የማህበራዊ ሚዲያ አንቂዎች በሙሉ ውጤት ሲያበስሩ ነው የዋሉት። በተቻለ መጠን ህጉም ላይ እንደተቀመጠው በማንኛውም ሁኔታ ቦርዱ ያልገለጸውን ውጤት መግለጽ ክልክል ነው፣ ወንጀል ነው። በምርጫ ህጉ መሰረት በየምርጫ ጣቢያ ያሉ ውጤቶችን መግለጽ የማይከለከል ነው። ይህ በእንዲህ እንዳለ አጠቃላይ የምርጫ ውጤት የሚገለጸው የምርጫ ጣቢያዎች ለምርጫ ክልሎች፣ የምርጫ ክልሎች ደግሞ ለምርጫ ቦርድ ውጤት ካስገቡ በኋላ ነው ያለው ቦርዱ። ይህን የሚጣረሱ ድርጊቶች በአንዳንድ ግለሰቦች መሰራቱ በህግም የሚያስቀጣ መሆኑንም ነው የገለጸው። የምርጫ አስፈጻሚዎቻችንን ልፋትም ማክበር አለብን፣ የህዝቡንም ድምጽ ማክበር አለብን። በምርጫ ክልል ደረጃም ይህን ውጤት ለማዳመር ቁጭ ብሎ ከእያንዳንዱ ጣቢያ የሚሰበስቡትንም ዜጎች ስራ ማክበር አለብን። ከዛ አለፍ ካለም የቦርዱንም ስራ ቢሆን ማክበር ያስፈልጋል። ስለዚህ ይህንን ጉዳይ በተቻለ መጠን ሀሳብ መስጠቱ እንዳለ ሆኖ በተለይ ደግሞ በየጣቢያዎቻችን ይፋ የተደረጉትን ውጤቶች መንገር አይቻልም አይባልም። በየጣቢያዎች ያሉትን ውጤቶች ላይ ማውራት፣ መወያየት፣ መነጋገር ይቻላል። ግን ደምረው እነዚህ በአንድ ምርጫ ክልል ስር እስከ 100 ጣቢያዎች ይኖራሉ። 138 ጣቢያዎች አሉ። እነዚህ ሁሉንም አላየንም። እነሱ ላይ ሁሉም ቦታ ማን እንዳሸነፈ አናቅም። አልደመርንም፣ ታቢሌሽን አልሰራንም። እንደዛ ባላረግንበት ሁኔታ እንደዚህ አይነት ኮሜንቶች ከመስጠት ብንጠነቀቅ በጣም ጥሩ ነው እና ይህንን መልእክት በዚህ አጋጣሚ እንደ ቦርድ ማስተላለፍ እንፈልጋለን። በአጠቃላይ ምርጫ በተጠናቀቀባቸው አብዛኞቹ የምርጫ ጣቢያዎች የድምፅ ቆጠራ መጠናቀቁን የገለጸው የምርጫ ቦርድ እነዚህም ውጤቶች ወደ ብሔራዊ ምርጫ ቦርድ እንዲመጡ ስራዎች እየተሰሩ መሆናቸውን ያነሱት ሶሊያና ሽመልስ ይህም ከ5 እስከ 10 ቀናት ባሉ ከዛም ቢያልፍ በህጉ መሰረት እስከ 20 ባሉ ቀናት ውስጥ አጠቃላይ ውጤት ይፋ ይደረጋል ብለዋል።